ቢሮን አዳፍ ቱሪዝም ኦሮሚያ ሚልካይና ከበጃ ያናረች ሆረ ፍንፍኔ ፊያርሰዴቲቭ ቆፒታ ሲፈም ኢላልችሱን ሚዲያፍ ኢብሰከነራ ኢብሲቸከንከነን ኦገንቱም ቢሮ አዳፍ ቱሪዝም ኦሮሚያ አዴ ጀሚላ ሲምብሩም ሚልካይና ያንቻቲፍ ቆፒን በርባችሱ ታሲፈሙ ሂመን ያንኩን ተኩማ ጃላላ ከንጭምስ ካንዩቱብ ወሊንድሬኝ ሀሪሮ ኡመታ ቢየከና ሰባፍ ሰብለሚ ካወሊቲ ሱፍ ካወሊኒ ድሬኛ ለለቡድ ከናፍ ኦሮሞን አያነ ሬቻረት ኢላልሳ ሲያሳቲን አመንታቲን ኦሶ ወሊንቆዲን አብዲ ብራኒ መታፍቀቡ ቀበቴ አያነ ከናን ኡማይሳ ከንገለቲ ፈቱድ ከናፍ ከሞቱ ማተ ያና ኡመኒ ከበጁከን ጥናዳበቹን ዱዳፊ ስርናይ ሳይገቴ አከዴሙ ጎቹን ሙርቴሳ ዳዋንቴፍ ጋመከናን ኡጂሌኒ ጉርጉዳን ወጀታማኒ ጅሩ አያነች ተኩማ ፊ ኦቦሉማ ሀለጭም ሱዳንዳውን አከከበጀሙፍ ቁረናውን ስርንቸረት ገገፈመኔ ፊ ዱዳ ስርንች ቀቡረት መሪበላንታ ሲፈሙ ሂማኔሮ ቆፒ ሲመናትንስ ህርማቶታ አያነቻ ሲመቹፍ ቆፒ ጋንታ ሲፈሙ ዱበተን ወልሲንሲ መጋላ ቢሾፍቱ መጋል ሸገር መጋል ፍንፍኔ ከለቲ ሁንዳን ማኒዮሮሞ ዱዳይ ሳይገቴ አዳይ ሳይገቴ አኩማከሌሳ ሲመና ኬሱማን ጋፈሰቲ ዱፍ ከንቀቡኛችሴ አፌ ከበጄ ቡልች አመስ ሲመናዳ ኬሱሞታ ካባፍኪባ ባሃፍዲሃ አያነከና ከበጁፍ ዱፈን ሲመቹፍ ቆጲን ጉዳን ከለቲው እንዳንተ አስፈሜጅር አያነች ፌስቲቫል ጉዳ ሰደርካዱኛት በከማጅሩም ሰባፊ ሰብለሞን አዳሳኒ ከራው ቦሉማ ጭምሱን ይታገር ሲሰንታ አዋንጅሩፍ ለሚሌ ቢያላ ዲፕሎማቶ ታፊ ሐዋሰ ዲያስፖራ ዋምቸታ ሲፈሜ ፍረቱን ዳውን ዱፈኔፊስ ሲመናንታ ሲፈሙ ዱበተን አያን ሬቻ ከበኛ አዱኛት ገልማውን ጉዲነ ዲነግዴፊ ፋይዳ ቱሪዝም ያርገሙ አካርገም ሲሱፍ ወጀ ተማጅራስ ጀደኔሩ ሃምባ ክሊያስተኤ ቀበኛ አዱኛስተኤ አካ ወልጉደት ዲነግዴስ ዲናግዴ ቢያሳ ከጉዲሱ ደንደው ገማ ቱሪዝም ኢቲኒስ ዳሜ ቱሪዝም ጉዳ ተኤ ቱሪስቶተ ቢየከሳ ቢያላ ያንሰሳ አካታቲ ደበሉ ደንደውን ሆጂን ጉዳን ቆጲን ጉዳን ገማ ከናን ታስፈሜጅር ስርነች ከራናጋቲና ከከበጀሙፍ ደርገጎንፊ ፎሌን ሐዋሳፊ ቃሞሎይ ነገኛ ወሊን ቅንዳውን ነገኛ ኤክሲሱረት ከንርማተን ታስ ጀደኔሩ ድማቶን ረኮን ፈያ ዮይሳ ሙደቲ ሃል ያለ ታርገቹ ደንዳን ሚጀቹስ ሂማን አያነች ፉልባነ ድግደሚሽን ሆራፊንፊኔፊ ፉልባነ ድግደሚጃ ኩመለማፍ ቁዳ ቶርባሞ ሆራ ሐርሰዴ ታሎ ቦሉማፊ ተኩማ ጭምሱን ከራዱዳ ሳይገቴን ከንከበጀሙ ታውስ ዱባተኔሩ